ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? እንደየሀገራችሁ ሰዓት አቆጣጠር በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ሀና ዮሐንስ ጎጂ ዩቲዩብ ጀመረ። ዛሬ የምገኘው እንግዲህ አንድ ቤተሰብ ጋር፣ ከዚህ በፊት ወደ እናንተ ያደረስናቸው እኔና ገዝዬ አንድ ቤተሰብ ጋር እንገኛለን። የእንባ አባሹን ወገኔ ምስጋና ለማድረስ ነው የዛሬ ቆይታችን። ይህን ቤተሰብ ታስታውሱታላችሁ። ከሶስት ወር ከአራት ወር በፊት ልጄን አድኑልኝ ብላ ወርቅዬ የኢትዮጵያን ሕዝብ ተማጽና ነበረ። እንደው ምን ላይ ደረስን የሚለውን ነገር ከፍሳም ጋር ቆይታ ልናደርግ ወደ እናንተ መተናል። ቆይታችሁ ከኛ ጋር ይሁን። እንኳን ደስ አለን። ወርቅዬ እንኳን ደስ አለን። ፍሳ እንኳን ደስ አለ። ምን ተሰማ? የት ነበር ሰንብተ የመጣው? የት ነበር ቆይተ የመጣው? የት ጸበል ነበርክ? ማርያም ፈረንሳይ ወይ ብላ ማርያም ገነተ ኢየሱስ፣ እዛ የነበረ ቆይታ እንዴት ነበረ? ደስ ይላል በጣም። ያየሁት ለውጥ ምንድን ነው? ለውጡ በጣም ጥሩ ነው። ደስ ብሎ ነው የመጣው አይደለ? ምህረት መቼም አግኝተ አሁንም አታቋርጥም ጸበልህን። ከጸበል ስትወጣ ይሄ ቤት ተሰርቶ እንደነበር አውቀህ ነበር? ጸበል እያለ ቤት እየተሰራ እንደነበር ወርቅዬ እየነግርሃለች እንዴ? ስትመጣ ምን ተሰማ? ደስ ብሎሃል አይደለ? እስቲ ቤተሰቦችህን ወገኖችህን ይህን ላደረጉልህ ሁሉ እስቲ ምስጋና አመስግናቸው። ይህን ቤት የሰራችሁልኝ በተሰ ሰዎች በጣም ላቅ ያለ ምስጋና አቀርባለሁ። በጣም በቤተሰቦችን ያላችሁን ልብሳችሁን ያሰጡቃችሁ አሜን። እና ባለቤታችሁንም ይጠብቅላችሁ፣ እግዚአብሔር ይጠብቅላችሁ፣ እግዚአብሔር ይጠብቅላችሁ። እሺ እንግዲህ ፍሳዬ እግዚአብሔር ይስጥልኝ እያለ ነው ያለው። በትዳር ያላችሁ ትዳራችሁ ይባረክ፣ የተወለዱት ልጆች የሚደጉ እያለ ነው ያለው ፍሳዬ። ሕክምና ሄደን ነበር አለ ወንድሜ። ሕክምና የነበረውን ነገር እስቲ ንገራቸው ለሚከታተሉን ሰዎች። ሕክምና የሄድኩት እንትን ነው የሄድኩት አሁን ተመርምሬ ምንም የለውም ተብያለሁ። ስለዚህ የሚሻለው ምንድን ነው አለን ዶክተሩ? የሚሻለው ስፖርትና ጸበል ሊጠመቅ ነው እንጂ በሐኪም አይሆን ነው ያለው። ስለዚህ አንተ ምንም ቅር አላለም አይደለም? ሕክምና አልሆነም ማለት የእግዚአብሔር የምሕረት ነገር ቆመ ማለት አይደለም አይደለም? የእግዚአብሔር ይበልጣል ተባብለናል። ለዛም ነው ጸበል የቆየኸው። እንግዲህ ፍሳዬ እንደ እያጫወታችሁ እንዳለው መጀመሪያ ያደረግነው ነገር ይሄ ቤተሰብ ተጎድቶብናል ብለን እኔና ገዚ ወጥተን ከተናገርን በኋላ ወርቅዬ መልእክቷን ካስተላለፈች በኋላ ያደረግነው ነገር ወደ ህክምና መውሰድ ነው። እስቲ ገዚ የነበረውን ህክምና የነበረውን ነገር ለእኛ ቤተሰብ እናሳውቅና ደግሞ ወርቅዬ የምትለውን ነገር ወደ እሷ እንወስዳለን። ሀኒ በጣም ቴንኪዩ። በመጀመሪያ የዛሬዋ ቀን ልዩነች፣ እኔ በጣም ደስ ብሎኛል በጣም ማለት ወገን ለወገን ከተረዳዳ ሰዎችን ማንሳት እንደሚቻል የታየበት ቀን ነው እና በጣም ደስ ብሎኛል። እንደዚህም አይነት መልስና ሪያክሽን ይኖራል ብዬ አላሰብኩም ነበረ። አንቺንም እግዚአብሔር ይስጥሽ። ሁሉንም የእነሱን ቤተሰብ ለማዳን ጥረት ያደረገ ከውጭም ከውስጥም ያሉ ሁሉም ሰዎች እግዚአብሔር እንግዲህ ዋጋቸውን ይክፈል። ሙስሊሙ፣ ክርስቲያኑ፣ ከኤርትራ፣ ከግብፅ፣ ከእስራኤል ሁሉም ሰው ነበር እንዳለ ሲተባበርላቸው የነበር እና በጣም ደስ ይላል። አጠቃላይ ሂደቱን በአጭሩ ለመግለጽ ያህል እንግዲህ ያንን ቪዲዮ ከተለቀቀ በኋላ ሁሉም እኛ እንረዳለን የሚል ምላሽ ሰጠ። መታከም ስለሆነ መጀመሪያ ያለበት ወደ ሕክምና ቦታ ነበር ሆስፒታል ላይ ያደረግ ነው። ሆስፒታል ላይ ሙሉ ምርመራ ተደረገለት። ሁሉ ምርመራ ውጤቱን ለመቀበል ያው ሐኪሞችን ሄደን ማንችም አናግረናቸው ነበረ። ያለው ምላሽ ግን ምንድን ነው ትንሽ ህመሙ እሱ ላይ ስለቆየ የደረሰበት ጉዳት በህክምና አሁን የሚድን አልሆነም እና ከዚህ በኋላ ማህበራዊ ህይወቱ ተስተካክሎ ስፖርት እየሰራ ጥሩ አኗኗር እየኖረ እና በሚያምነው እምነት የራሱን ደግሞ እንግዲህ ወደ አምላኩ ጸበልም እንደዚህ አይነት ቦታ ቢሄድ ብለው ነበር ሐኪሞች ምላሽ የሰጡት እና ስለዚህ የተወሰዱ ህክምናው ላይ የነበሩ የሚታዩ ትንንሽ መድኃኒቶችን ነገር ወስዶ ነበረ። ከዛ ውጪ እንግዲህ ወደ ጸበል ቦታ እንዲሄድ ነው ያደረግነው። ጸበል ቦታ ቆየ። ከዛ በኋላ እንግዲህ ህይወታቸውን ማስተካከል ነው ቢያንስ ህክምናው
ካልሆነ ወደ እምነት ቦታ በመውሰድ ከዛ ደግሞ ኑሯቸው ማስተካከል ነበር። የሰው እርዳታ በጣም የሚገርም ነበርና ቤት ተፈልጎ ከዛ በኋላ የመኖሪያ ሁኔታቸው የማስተካከል ደረጃ ነው ያደረግነው ማለት ነው። እንዴ ከቀጠልክ ማገዚኔ ላላወራው እኮ ዝም ያፈን ከፍቼ ግዜ ወሸም። ይሄን ነገር መልካም ነገር ያደረጉ ሰዎች በጉልበትም በገንዘብም በሐሳብም የሚረዱን ሰዎች በአጠቃላይ መመስገን አለባቸውና ደረጃውን እየጠበቅን እንሄዳለን። እኔ እናንተን እንግዲህ ለኔ ቤተሰቦችም እናሳውቀውና መጀመሪያ ያደረግነው ነገር እንግዲህ እንዳልከው ብዙ ኢትዮጵያን የተነቃነቀ የኔ ቤተሰቦች ገዚህም ብለውታል። በጣም ማመስገን ፈልጋለሁ፣ ከልብ ነው ማመሰግነው። በጣም ያሳዝን ቤተሰብ ነበር ሄደን ስናገኛቸው የነበረው የነበሩበት ሁኔታ የነበሩበት ቤት የሰው ልጅ በዚህ ሁኔታ ይኖራል ወይ ብለን ነበር ልባችን የተነካው። እኔ ተነክቼ ገዚህ የተነክቶ የነበረውን ነገር ወደ እናንተ ስናወጣ እናንተም ተለሆነ ምላሽ የሰጣችሁን በፈጣሪ ስም ባላህ ስም በጣም ማመስገን እንወዳለን። ሙስሊም ክርስቲያን ሁላችሁም ሃይማኖት ዘር ምንም ሳትሉ ለረዳችሁልን ከጎናቸው ለቆማችሁ ቤተሰቦች ኢትዮጵያኖች፣ ኤርትራውያኖች ከልብ ማመስገን እፈልጋለሁ። ብዙ ነገር ያደረጋችሁልን የአካውንት ቁጥር አስቀምጠናል። እርዳታችሁን እየዘረጋችሁ ባላችሁበት ጊዜ ከሕክምና ጎን ለጎን ያደረግነው እኔና ገዚህ ክፍለ ከተማው ጋር ሂደን ቤት የመጠየቅ ነው። በዚህ አጋጣሚ ጉለሌ ክፍለ ከተማን በደንብ ማመስገን አለብን። ገዚህ ጉለሌ ወጣትም አመራርም ላይ ያሉ ሰዎች እጅግ በጣም ነው የተባበሩን። ሄደው አዩ። በሚገርም ሁኔታ እንዴት ይህን ቤተሰብ አናቀውም ነው ያሉን። እንዴት አና እኛ እዚህ እያለን እንዴት አንቺ ከዚያ እዚህ ድረስ መጣሽ የሚል ጥያቄ ነው። እግዚአብሔር ይመስገን። በቃ አንዳንዴ እግዚአብሔር አንድ ነገር ማድረግ ሲፈልግ አንዱን ከአንዱ ነው የሚያስነሳው አይደለ ገዚህ? እና ይሄ ነገር እኔ ጋር መጣ፣ እስካሁን ለምን አላየነም ብላችሁ ቅር አትሰኙ። በቃ እኔ ይዤባችሁ መጥቻለሁ ነው ያልኩት። አሁንም በድጋሚ በጣም አመስገን እፈልጋለሁ። ጉለሌ ክፍለ ከተማዎች ደስ በሚል ሁኔታ ነው በራችሁን ከፍታችሁ የተቀበላችሁኝ። ከዛ በኋላ ወደ ወጣት ማህበራት ነው የላኩንና በጎ አድራጊ ወጣቶች ጉለሌ ክፍለ ከተማ ላይ በብዛት አላችሁ። በጎነታችሁ ከልብ ነው ከልብ ማመስገን እፈልጋለሁ። እዚህ ቦታ ላይ እንግዲህ ስንመጣ ለእኛ ቤተሰቦችም እናሳያለን። ቤቱ የነበረበት ሁኔታ በጣም ይገርም ነበረ። ያላቸውን ቦታ ነው የሰጡን እና እኛ ማድረግ የምንችለው ያችን ቦታ የተቀበልናትን በአግባቡ መስራት ነው። እኔ ደግሞ ረጅም ሳታወራው መሰለኝ፣ ከዚህ ደግሞ አንተ ተቀበል ሳታቋርጠኝ። አዎ በጣም የሚገርም ነበረ። ስንሄድ በጥሩ ሁኔታ ነበር ጉለሌ ክፍለ ከተማ የተቀበሉን። ከዛ ክፍለ ከተማው ደግሞ በስሩ ላሉ የበጎ አድራጎት ስራ ላይ በጣም ተሳትፎ ላላቸው ወጣቶች ነበር ያስተላለፉን። ከዛ በክፍለ ከተማው በወረዳ ውስጥ ለነሱ የሚሆን ህይወታቸውን ወደ አንድ ደረጃ ከፍ የሚያደርግ የመኖሪያ ቤት ካለ መፈለግ ነበረ ቀጣይ ስራ የተደረገው። በቀላል አልሆነም። እነሱም ተቸገሩ፣ ከነሱም የባሰ ሌላም ችግር ያለባቸው አሉ። ትንሽ ጭንቀት ነበር። ለማን ቅድሚያ አንስጥ የሚለው አይዋሽም። ከዛ ግን የእኛም ጭንቀት የእነሱም ችግር ተረድተው እንደምንም ተብሎ አሁን እንግዲህ በቪዲዮ የቀደመውን ነገር ይመለከታሉ ብዬ አስባለሁ። አንድ ቤት ተገኘ ማለት ነው። በቪዲዮ ታዩታላችሁ ብዬ አስባለሁ። በጣም ከባድ ነበረ ቤቱ የነበረበት ሁኔታ። ከዛ እዛ ቤት ውስጥ ማስገባት የመጀመሪያው አማራጭ ነው። ግን ከዛ ደግሞ ወደዚህ የምናደርጋቸው ከሆነ ምን ያህል የምናሻሽለው? ጭራሽ ጤናው ደግሞ ቢጓደል ስፋት አለው፣ ግን ለጤና ደግሞ ትንሽ ሽንት ቤት ምናምን ከጎን ነበረ። ቤቱ የፈራረሰ ነበር፣ ያስቸግር ነበር። እና ስለዚህ እሱን ማስተካከል አለብን የሚል ቆራጥ ሀሳብ ከሀና መጣ ማለት ነው። እንኳ ትንሽ ፈራ ላይ ነበረ ራቸው እንትን እንዳይል እንዳያልቅ ምናምን፣ ግን ኖ በቃ ህይወታቸው መሻሻል ካለበት ቤቱን ማሰራት አለብን የሚል ውሳኔ መጣ። ከዛ በኋላ እንግዲህ ግንባታው ላይ አንችል ብቻ ዘመጣሪ ወዳን እና ይህንን የመሰለ ቤት እንግዲህ ለነወርቅ እግዚአብሔር ፈቅዷል። ለፍሳ እግዚአብሔር ፈቅዶ ይህንን አመቻችተናል። ይህን ሁሉ ሂደት ሲሆን ግን በእናንተ ላይ ነው፣ በድጋሚ በእናንተ በወገኖቻችን ላይ ነው ተመርኩዘን ይህንን ያደረግንላቸው እና በድጋሚ የኔ ቤተሰቦች ኢትዮጵያኖች፣ ኤርትራውያኖች፣ ሙስሊም ክርስቲያን ከልብ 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 እናመሰግናለን። ለመርዳት እግዚአብሔር ሲፈቅድ ነው፣ የሚዘረጉ እጆች እግዚአብሔር ሲፈቅድ ነው እና ይሄን ደግነት ይሄ በጎነት የዋላችሁ ወገኖቼ አሁንም በድጋሚ በፈጣሪ ስም ማመስገን እወዳለሁ። እስቲ እኛ ያዝነውን እና ገዚህ ብቻ ያዝነው መሰለኝ መድረኩን፣ ወርቅዬ ደግሞ የተሰማትን ነገር እስቲ ታካፍልልን። እናመሰግናለን። አሁን እናቴ የታውችም ታውስትም ያላቸው የሀገር ሰዎች በጣም አመሰግናለሁ። አይዞሽ እያላችሁ በጸሎትም ገንዘብም እንረዳሻለን እያሉ ነግረውኝ ነበረ። ያው ስልኩም በተከታታይ እየተደወለልኝ ነበር። እግዚአብሔር ይመስገን
ያው ልጁም ትንሽ ታውን ለውጣ ይችላል። ተበፊቱ መቼም አሁን በጣም ለውጣው ያግቻለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ተውስተም ታገር ውስጥም ተውስተ ታገር የሚያልት ሁሉ በጣም አግዛችሁኛል። ለእግዚአብሔር ጋር እንግዲህ እግዚአብሔር ይጠብቅልኝ፣ መድኃኔዓለም ይጠብቅልኝ፣ እመቤቴ ትጠብቅልኝ። በእመቤቴ ጸበልም ትንሽ መፍትሄ አግኝቻለሁኝ። በተረፈ አሁን እናንተን ይጠብቅልኝ። አሜን አሜን አሜን። ወርቅዬ እንግዲህ ስልክ ሲደውልልሽ የነበር በጣም ብዙ ሙስሊም ማህበረሰብ ይደውልልሽ ነበር ከሳውዲ አንቺ ጋር ከደወሉ በኋላ እኔ ጋር የሚደውሉ ነበር። እና ከዚህ የሚገርም ነገር አይዟችሁ አላህ አለ፣ በዱዓ እናግዛችኋለን፣ በገንዘብም እናግዛለን ሲሉ ነበር። እና ለሙስሊም ወንድሞቻችን እህት ወንድሞቻችን የምትይው ነገር እስኪ። እነሱንም እንግዲህ እኔ ምንም የምለው የለኝም፣ እግዚአብሔር ይጠብቅልኝ ነው የምለው። ለእኔ እንደረዱ እነሱንም እግዚአብሔር ይጠብቅልኝ፣ እግዚአብሔር ይርዳልኝ። አሜን። እንግዲህ ወርቅዬ የፈረሰ ቤት አምጥቼ አሳይቼሻለሁ። ይሄ ነው እንግዲህ እዚህ አካባቢ ይመችሻል ወይ እንዴት ነው እንቀጥል ብዬ አምጥቼ አሳይቼሽ ነበረ። እንደዚህ አይነት ቤት ተሰርቶ ይጠብቀኛል ብለሽ አስበሽ ነበር? አላሰብኩትም። እኔ መቼም ያው ትንሽ ተበፊቱ ይሻሻል እንደው ብዬ ነው እንጂ እንደዚህ ይሆናል ብዬ አልጠበቅኩም። ምን ተሰማሽ? በጣም ደስታ ነው የተሰማኝ። ይህንን ይህ ህዝብ ያስደሰተሽ እህቶችሽ፣ ወንድሞችሽ፣ ልጆችሽ ኤርትራውያኖች ኢትዮጵያውያኖች ናቸው እና ወገን ለወገን አለው ሲል ደስ ይላል። ወርቅዬ በእኔ በዛ ሁኔታ ስናገኝሽ እኔ እና ገዚዬ ስናገኝሽ ሰው የለም ወይ ብዬ ነበር ያለቀስኩት። እና የእኔ ቤተሰቦች የወገንን ባባሽ ወገን መሆኑን አሳይታችሁናል። እና አሁንም በድጋሚ እስኪ ሰለቻችሁ ድረስ ዛሬ እንግዲህ ባለችኝ ደቂቃ ውስጥ እያመሰገንኳችሁ ነው የምቆየው። ፍሳዬ ሌላ ምን የምትለው ነገር አለ? እስኪ የሆነ ነገር በላቸው እንጂ። አልቅሰ ነበር ያን ሁሉ ህዝብ ያስለቀስከው? ፍስሐ ጥርስ የለውም ወይ ጨዋታ አያውቅም ወይ እያሉኝ ነው እኮ። እኔ የምልህ ወይ ብለህ የኔ ቤተሰቦች ከገዚዬ ጋር ተማከርንና ሩቅ ጸበል መሄድም አላሰብንም። ብዙ ድህነት ያለባቸው ደጆች እዚሁ አዲስ አበባ ከተማችን ውስጥ ብዙ አድባራት አሉና ፈረንሳይ አካባቢ የሚገኝ ትልቅ ቤተክርስቲያን አለ፣ የቆየ ቤተክርስቲያን ገነተ ኢየሱስ ቤተክርስቲያን አለ። እዛ ወረድ ስትሉ የወይ ብላ የእመቤታችን ጸበል አለ። ወደዛ እንድንወስደው ነው እኔና ገዚ እየተናገር ነው። መቼስ ሰው በዳነበት በተደረገለት ነው እና የሚመሰክረው እኔ ገነተ ኢየሱስ ወይ ብላ ማርያም እናታችን ደጅ ብዙ ድህነትን አግኝቻለሁ እና ያልኩት አንድና አንድ እዛ ደጅ ነው የሚሄደው ነበረ። ትልቁ ጥያቄያችን ጸበልተኛ እዛ ተቀምጦ አይጠመቅም ነበረ አደለ ገዚ? የከበደን ነገር እና ወንድሜንም ናስቲ መጀመሪያ አንተ ተጠመቅ ብዬ ተጠምቆ ነው ወስጄ ያሳይቼው ነው። እና የጨነቀን ነገር ቦታ ነበረ። እና በዚህ አጋጣሚ የቤተክርስቲያኑ አስተዳደር ላይ ያላችሁ አባቶች፣ ጸበል ቤት የነበራችሁ አገልጋይ አባቶች ከልብ ማመስገን እፈልጋለሁ። እንዴት ወንድም ይዘሽ ስትመጪ፣ የድንግል ማርያም ልጅን ይዘሽ ስትመጪ እንዴት ዝም እንላለን ብሎ ነው ቤተክርስቲያኑ እንግዲህ አንድ ክፍል ቤት ሰጠልን እና እዛው አርፎ ሳናመላልስም ወደዚህ ወደዚህም ሳንል ወርቅዬ እንደ ልቧ ወጣ ገባ እያለች ልጇን ስታስጠምቅ የነበረው እግዚአብሔር ይመስገን። በእመቤቴ ጸበል ብዙ ለውጥ አይተናል፣ ብዙ ብዙ ለውጥ አይተናል። አሁንም ትምርልናለች፣ ተነስቶ ይሄድልናል ብለን እናስባለን። እናንተም በጸሎት አግዙን፣ አባቶችን በጸሎት እያገዙት ነው እና ፍሳዬ እርግጠኛ ነኝ የሚቀጥለውን ቪዲዮ ስንሰራ ከወይ ብላ እዚህ ድረስ እየሮጥን እየመጣን ነው። እናንተ በዚህ ትስማማለህ ይሆናል። ስለዚህ እስቲ አንድ ነገር በል ስለ ቤተክርስቲያኑ፣ ስለ ጸበሉ፣ ስለነበረ ቆይታ ጸበሉ በጣም ጥሩ ነው እና ከዛ እንደውም ባህር ላይ ጥሩ ነበር። አሁንም በቀጠል ጥሩ ነው እና በጣም ደስ ብሎኛል። ትልቅ አባት አግኝተሃል አይደለ? ምን ታደርጋለህ ሁሌ እየሄድክ አሁን ከጸበል ከወጣ በኋላ በሳምንት ስንት ቀን እየሄድክ ምን የምታደርገው ነገር አለ? እስቲ የተጨነቁ ሰዎችን መፍትሄ እንዲያገኙ በዚህ አጋጣሚ መስክርላት የእናታችንን እንደች እናትና አባትን ካገኛቸው ሌሎችንም ካገኛቸው አንድ ላይ እዚህ ቦታ ይሄዱ ብዬ እነግራለሁ። ድነት አለ ትላለህ? ድነት አለ ብዬ እነግራለሁ። ስለ ቅባ ቅዱስ አባታችንም እስኪ እና ቅባ ቅዱስም አለ ብዬ እነግራለሁ። እዛ ቅባ ቅዱሱ በሶስት በሶስት ቀን የሚቀባው ስለዚህ እዚህ ከመጣ በኋላም ቅባ ቅዱስን አታቋርጥም አይደለም? ሁሌ በሳምንት ሶስት ቀን ይርቅ ቅባ ቅዱስን ትቀባለህ። ተባረክልኝ። አንድ ለውጥ ይመጣል። ደግሞ ብዙ ለውጥ አይተሃል አይደለ? እጅ ራሱ ትልቅ ለውጥ አለው። ዘርጋ እያለ ነው። ከዚህ እግሩንም አይተዋል። እግሩም ወረድ እያለ ነው እና
ፍሳዬ ያለበት ሁኔታ ይሄንን ይመስላል። እስቲ ደግሞ ቀሪ ምስጋናችን ደግሞ እኔና ገዚዬ እንቀጥላለን። ገዚዬ ማን እናመስግን? ቀጣይ እኔ ግን ከምስጋናው በፊት ለውጦችን ትንሽ ብንጠቅስ ብያስብ ያለው እኛው እንግዲህ ቅድም እንዳልነው ህክምናውን ሞከረ። ከዛ ደግሞ ወደ እምነት ቦታ ጸበል ቦታ ነው የወሰድነው። እና አሁን ፍሳህ ላይ ያሉት ለውጦች ምንድነው? እጁ እንደዚህ በጣም የታጠቀ ነበረ፣ ነገር ግን የተወሰነ ተዘርግቷል። ከዚህ በኋላም እግዚአብሔር በደንብ እንደሚምረው ተስፋ እናደርጋለን። እንደዚህ ቁጭ ብሎ መቀመጥ አይችልም ነበር። ቀጥ ብሎ በቃ ተኝቶ እዛች ቤት ውስጥ እንጨት ይዞ ብቻ እንዲቀጥ ነበር የሚለው። አሁን እንግዲህ ደጋግ ኢትዮጵያንን በጠየቅነው መሰረት በረዱን መሰረት ዊልቸርም አምጥተው ይሄ ዊልቸር ላይ ቁጭ ማለት ይችላል። ተቀያሪ ዊልቸርም አለው። ስለዚህ ለመጸዳጃ ቤትም አይቸገርም። ዊልቸሩ ራሱ ለዛ አመች የሆነ ነው። የሚገርምሽ የሰው እርዳታ እንግዲህ የሆነ ነገርም ሊያስተምረን ነው እያስባለሁ። ራሳቸው ደውለው ቤት መሄድ አለብን ማነው ወርቅዬ እስክትቸገር ድረስ ነበር ቤት ሰው የሚመጣው እና ዳይፐር እየያዙ በአይናችን ማየት አለብን እያሉ የሚመጡ ነበሩ። በጣም የሚገርም ነው። ብቻ ይሄ ህዝብ ባለበት እንዲህ መረዳዳት ባለበት ሀገር ነው ብዙ ነገር እየተፈጠረ ያለው እና እግዚአብሔር ይስጥልን። በሰጣችሁት ልክ አብዝቶ ፈጣሪ ይስጣችሁ ማለት እንፈልጋለን። ስለዚህ ምሳሌ ብዙ ለውጦች አሉ። በደንብ እንደሚድንልን ተስፋ እናደርጋለን። የቤቱን ደግሞ ሌላ ትልቁ ለውጥ ነው። ብዙ እየጨረስኩብሽ ስለሆነ ሌላው ደግሞ በቃ ህይወቱን ማሻሻል የእናትየውን የእሱ ማሻሻል ነው ሁለተኛ ያደረግነው እና ቤቱ እንደዚህ ቃ ተሟልቶ አዲስ መልክ ተሰርቶ መሆን የፍሳሐን መንፈስ ራሱ ያው እሱ በደንብ ስላልገለጸው ብዬ ነው የደገምኩት። በጣም እንትን እንዲል አድርጎታል፣ ነቃ እንዲል አድርጎታል። አሁን በደንብ ነው እያወራን ያለው። እንደውም ካሜራ ላይ ስለሆነ ትንሽ ፈርቷል መሰለኝ እንጂ ቅድም ከካሜራው በፊት በቃ በጣም ብዙ ነገሮችን ሲያወራ ነበረ እና እግዚአብሔር ይመስገን ነው ምንለው። አሜን። ይህን ድንቅ ነገር ያደረገልን ገዜ እግዚአብሔር ማመስገን ነው። እግዚአብሔር መቼም ክፍያው ምስጋና ብቻ ነው እና እኔ ይገርመኛል፣ አካል ላይ ካለው የበለጠ ድምፁ ላይ ሲያወራ፣ ስልክ ደውሎ ሲያወራኝ እኔ ከሳምንት ሳምንት ያለው ለውጥ በጣም ነበር የሚገርመኝ። እና አላፈርንም፣ እሱን ይዞ ያፈረ የለም፣ እሱን አምኖ የተዋረደ የለም። እና ትልቅ መልስ ተመልሶልናል ወይ ብላ ደጅ ላይ። አሁንም እንግዲህ ቀጣይ እግዚአብሔር ይቀጥላል። ይህን ቤት ስንሰራ በጣም ያገዙን ድንበር የለሽ የሚባሉ በጎ አድራጎት ጉለሌ ክፍለ ከተማ ላይ ያሉ ወጣቶች አሉ። እናንተንም ከልብ ከልብ ሳናመሰግን አናልፍም። በዓል የለም፣ ጥምቀት የለም፣ ገና የለም። እንግዲህ ይህን ቤት ከያዛችሁ ጊዜ ጀምሮ ልጆቻችሁን ትምህርት ቤት ሳታደርሱ፣ ሚስቶቻችሁ ጋር ሳትሄዱ፣ እዚሁ አካባቢ የሚገኘውን ምግብ ብር አዋጣችሁ እየበላችሁ ነው በጎ እናድርግ ብሎ በጎነት ነው አላችሁልን እና ከልብ አሁንም እናንተ ማመስገን እፈልጋለሁ። እንግዲህ ቀረ የምለው ነገር ምንድን ነው? ቀጣይ ምን አሰባችሁ ሊሉን ይችላሉ የእኛ ቤተሰቦች። እና ይህን ቤተሰብ እንግዲህ መጀመሪያ መጠለያ ነው። እኔ እዛ ቤት ሂጄ ሳይ መጀመሪያ የተጎዳሁት ነገር የሰው ልጅ እዛ ቤት እንዴት ይኖራል ነበረ። መቼም ቤት ጥሩ ነው፣ ቤቴ ምን ቢሉብሽስ ይባላል እና ቤት የማይችለው ነገር የለም። እነዚህ ሰዎች እንደዚህ በአቅማቸው እንደዚህ አይነት ቤት ከኖሩ የፍሳ የማይምሮ የወርቅ የማይምሮ ጥሩ ይሆናል ብለን ነው ይህን ያመቻቸ ነው። ቀጣይ ስለምትሉን እንግዲህ መቀጠል ያለብን ያችን ቦታ ለሱቅ የተሰጠች ሼድ ነች እና እንግዲህ ወርቅዬ መስራት የምትፈልገውን ነገር ተማክረን ሱቅ ማድረግ ነው፣ የቀን ገቢ እንዲኖራት ማድረግ ነው። አይመስልም ፍሳዬ? እንደዛ ማድረግ ነው ያለብን። ቀጣይ እግዚአብሔር ቢፈቅድ ደግሞ ወርቅዬም ሕክምና ያስፈልጋታል። መቼም እናት የልጇን ጉድለት ብቻ ነው የምታየው፣ የልጇን ህመም ብቻ ነው የምታስበው እንጂ እንደዛ ሆኖባት ነው እንጂ ወርቅዬም ጥሩ አይደለችም። አስማ አለባት፣ በጣም ያፍናታል። እሷንም ማሳከም እንግዲህ ቀጣይ ስራችን ይሆናል። ከዛ በፊትና ከዛ መሀል ደግሞ እግዚአብሔር ቢፈቅድልን ደግሞ ወርቅዬን ደግሞ ለስጋው ደግሞ ማብቃት አለብን ብዬ አስባለሁ። ይህም የፍሳዬ ሀሳብ ስለሆነ እናቆርባለን አይደል? እናታችንን አይደለ? አንተ አብራት ሂደህ ታቆርባታለህ። እንደዛ ነው የምናደርገው። እሺ፣ እግዚአብሔር ይርዳን። ይሄ ነው እንግዲህ ሀሳባችን። በሀሳብም በገንዘብም በጉልበት የሚረዳችሁን ኢትዮጵያኖች፣ አገር ውስጥም ከሀገር ውጭም ያላችሁ ከጎንም ያላችሁ በጉልበታችሁ የረዳችሁን ወገኖቼ፣ ወገን ማለት እንዲህ ነው። ወገን ማለት እንባውን ሲያፈስ እንባ የሚጠርግ ወገን ማለት ሲራብ አብሮ ተርቦ አለው የሚል ነው እና ወገንተኝነታችሁን አሳይታችሁናል። ኢትዮጵያዊነታችሁ አኩርቶኛል ማለት እፈልጋለሁ። እንግዲህ እኔ እንጨርሻለሁ። አመሰግናለሁ። ገዚህ የምትለው ነገር ካለ በልና እንዝጋ። እንግዲህ ዛሬ ምስጋና ቀን ስለሆነ ነው በተደጋጋሚ ምስጋናው የምናቀርበው። ከዚህ ቀረጻ ውጪ በጣም ብዙ ሰዎች አሉ፣ የነ ወርቅዬ ቤተሰብ እንዲህ ዛሬ ቁጭ ብለን ለመነጋገር
እሳ እንደዚህ ቁጭ ብሎ ለማመስገን ይደረስ ነው በእኛ ብቻ አይደለም። እውነት ነው። ትልቁን ያንበሳውን ድርሻ የሚወስደው የኔን ተውና ከዚህ ጀርባ ያሉት እናመስግን። ማወቅ አለባቸው። አንቺ ራስሽን ብታመሰግኝ ይሄ ውዳሴ ከንቱነት ሊመስል ይችላል። እውነት ግን ለመነጋገር እኔ ጉዳዩን አመጣሁት። ከዛ በኋላ እንደውም ተወት አርኪው ነበር። ሀና ነች እውነት ቤተሰቦች እስከ ጥግ ድረስ የነሱ እሁድ ሳይቀር ምግብ ይዛ ይሄደች ያሉበት ጸበል ቦታ ድረስ ማለት ነው። ጸበል ቦታ ላይ ተሸክመውት ወደ ጸበል ቤቱ የሚያደርሱ ወጣቶች ነበሩ። እግዚአብሔር ይስጥልን። ስልካችን ፋታ እስኪያጣ ድረስ ከውጪ ከየትም ከየሀገሩ የሚደውሉ ከአረብ ሀገር ያሉ እህቶቻችን ካለቻቸው ወር ላይ እያለቀሱ ነበር። ለ6 ሰዓት 7 ሰዓት ላይ እንዴት ሰው እንደዚህ ሆናል እያሉ የሚደውሉ ነበር። እና ዛሬ ስለሆነ መመስገን ያለባቸው እግዚአብሔር ይስጥልን። በሰጣችሁት ልክ አብዝቶ ፈጣሪ ይስጣችሁ እንላለን። ክፍለ ከተማ ላይ ወረዳ ላይ ወጣቶቹ አብዛኞቹ በቃ እንዳለ ከልባቸው ተነስተው ተባብረውናል። እዚህ ግቢ ያሉ ማህበረሰቦች ተባብረውናል። ቀጣይ ህይወታቸውን ከነሱ ጋር ነው የሚሆነው። ስለዚህ ቢያንስ በቃ እንደዚህ 3 ክፍል ቤት አንድ ክፍል የነበረውን 3 ክፍል አድርገው እንደዚህ በአማረ ሁኔታ መደረጉ ትልቅ ነውና እግዚአብሔር ይስጥልን እንላለን። በቀጣይ ደግሞ ሀኒ ያልሽውን ነገሮች እኛ እንሄድባቸዋለን። ወርቅዬ ገቢ ያስፈልጋታል። ፍሳሐም የተሻለ እንዲሆን እዛ እምነት ቦታው ላይ ጸበል ቦታው ላይ ያለው ነገር እንዲቀጥል እናደርጋለን። ህክምናዋንም ለማስኬድ እንሞክራለን። እርዳታችሁ አይለያቸው። የግድ በገንዘብ ብቻ አይደለም በጸሎትም ነው። እኔ አንድ ሰው አስታውሳለሁ፣ በቃ ሌላው ይቅር፣ እኔ የጸበል ቦታ መመላለሻ ራሴ ትራንስፖርት እችላለሁ፣ ራሴ ወስዳቸዋለሁ፣ ይሄ በሱ ምናምን ያስፈልገውን ራሴ እችላለሁ፣ እናንተ ስጡኝ ብቻ ሁሉ ያለ ነበረ። ስለዚህ እንደዚህ ደጋግ ሰዎች አሉና እያላችሁበት እግዚአብሔር ይባርካችሁ። እኔ ጨርሻለሁ። ደስ ብሎኛል በጣም። እኔም ደስ ብሎኛል። አንድ ነገር ልበል እንግዲህ፣ ጸበል ቦታ ከዚህ ነው ያለው። እኔ በደፈናው ነበረ ያመሰገንኩት። ጸበል ቦታ ያላችሁ ጸበልተኞችም ለመጠመቅም ለመሳለምም ስትመጡ ይህን ቤተሰብ ትጎበኙልኝ ነበረ፣ ትጠይቁልኝ ነበረ። ወጣቶች ፍሳሐዬን ተሸክማችሁ አውጥታችሁ አስገብታችሁ ፀሐይ አሙቃችሁ ነበር የምትመልሱልኝ። እና ብድራት እግዚአብሔር ይክፈላችሁ፣ ጤናችንን ይስጠን፣ ፈውስ ትላክልን ማለት እፈልጋለሁ። እመቤታችን ወርቅዬ የመጨረሻ ምስጋና አመስግኝና ምስጋ አመስግኝ፣ የኢትዮጵያ ህዝብን አመስግኝ። እኔ በዛም ደግሞ አሁን በጠበሉን ቦታ ቢሆን እኔ እየፈራው እንኳን ሰውታ ራሳቸው ፈልገው መጥተው እየወሰዱ የሚያስጠምቁልኝ ልጆች ሁሉ ነበሩ እና እነሱንም በጣም አመሰግናለሁኝ። እኔ እንደምፈራውም ሳይሆን ይዘው እዛም ደግሞ ግባ ቅዱስም ጋር ግብል ብለው ወስደው የሚያስገቡ ልጆች ሁሉ አሉ ተዛው እየሄዱ እና በጣም አመሰግናለሁ እነሱንም። ሁሉንም እግዚአብሔር ይርዳልኝ። ሁሉንም እግዚአብሔር ይጠብቅልኝ። መድኃኔዓለም ይጠብቅልኝ። እመቤቴ ትጠብቅልኝ። በተረፈ ለእኔም በጸበል በጸበለታችሁ አትርሱኝ፣ ጨርሶ እንዲምርልኝ ብዬ አመሰግናለሁ። ሁሉንም እግዚአብሔር ይጠብቅልኝ። የኢትዮጵያ ሕዝብ በሙሉ ደስ ያለን ነገር ከዛ ቤት ሁለት እንዲያ ቤት ስንገባ በጣም ደስ ያለኝ እና ያልጠበኩት ያገኘሁት እና ይህንን የሰራችሁት በጣም ደስ ብሎኝ እና ምስጋና በጣም አቀባለሁ እና እግዚአብሔር ይስጥልኝ። አዎ በዚህ በእለት ሁለት ፍስሐ ሲገባ እኔ ራሱ ደንግጫለሁ። እያለቀሰ ነው የገባው ወደዚህ ቤት እና አንዳንዴ ሰው ሲደሰት ማየትም ደስ ይላል። ይህን ደስታ ዛሬ እኔም ባለቅስ ገዜም ቢያለቅስ ፍስሐም ቢያለቅስ የደስታ ነው፣ ቅር ብሎን አይደለም። አልቅሰን እንባችንን ስለጠረጋችሁልን በድጋሚ አሁንም የኔ ቤተሰቦች ከልብ እናመሰግናለን። የዛሬ እንባችንን ከደስታ ቆጠሩልን፣ ደስ ብሎናል። ለወገን ደራሽ ወገን ነው። በጎነታችሁን በማይፋቀው ሰነድ ላይ ቸሩ ፈጣሪ ይጻፍላችሁ። ከልብ እናመሰግናለን ቆይታ ከኛ ጋር ስላደረጋችሁ። በቀጣይ ደግሞ የበረከትንም ስራ ሌላም ስራ ይዤ ወደ እናንተ እንድቀርብ እግዚአብሔር ይርዳኝ። በጸሎት አግዙኝ። ሀገራችን ሰላሟ ብዝት ይበል። ቀጣይ ለመገናኘት ያብቃል።